ማኑኤል ኡጋርቴ በመጨረሻም በቋሚነት ለማንቸስተር ዩናይትድ እንዲፈርም ተስማምተዋል። ቸልሲዎችም አይቫን ቶኒን ለማስፈረም እንቅስቃሴ ጀምረዋል። በአርሰናል ቤትም እንቅስቃሴዎች እየተደረጉ ይገኛሉ። ሊቨርፑሎችም ታዲያ የጆርጂ ማማርዳሽቪሊን ዝውውር አጠናቀዋል። ሌሎች በርካታ የዝውውር መረጃዎችም እየተወሩ ይገኛሉ። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊውን አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርብ ያለው። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ ያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከቸልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። ቸልሲና ናፖሊ በሮሜሉ ሉካኩ ጉዳይ ላይ ሙሉ በሙሉ ተስማምተዋል። ተጫዋቹም ታዲያ ወደ ናፖሊ አምርቶ የሕክምና ምርመራውን እንዲያደርግ ፍቃድ ተሰጥቶታል። የተጫዋቹ ዝውውር በ30 ሚሊዮን ዩሮ የቀጥተኛ ክፍያ ዝውውር የሚጠናቀቅ ሲሆን ተጫዋቹ ታዲያም እስከ 2027 የሚያቆይ ኮንትራት ከክለቡ ጋር ይፈራረማል። ተጨማሪ አዶንሶችም ይኖራሉ። እስከ 15 ሚሊዮን ዩሮ የሚጠጋ አዶንስ እንደሆነ ነው የተገለጸው። በአጠቃላይ የሮሜሉ ሉካኩ ዝውውር አሁን ለመጠናቀቅ ከጫፍ ደርሷል። ተጫዋቹ ታዲያም ወደ ጣሊያን በማምራት የሕክምና ምርመራውን አድርጎ ለናፖሊ ይፈርማል ተብሎ ይጠበቃል። በተቃራኒው ደግሞ ቸልሲዎች አይቫን ቶኒን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ስካይ ስፖርትስ ኒውስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ቸልሲዎች ታዲያም ትክክለኛ የሆነ ጨራሽ አጥቂ ይፈልጋሉና አይቫን ቶኒ ለክለባቸው የሚመጥን ተጫዋች እንደሆነ አምነውበታል። በዚህም ታዲያ ከተጫዋቹ ጋር በተያያዘ ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ነው እየተገለጸ የሚገኘው። ተጫዋቹ ታዲያ በቸልሲዎች የደሞዝ ስኬል ውስጥ የሚገኝ ነው። ከዛ በተረፈም ፕሪሚየር ሊጉን የሚያውቅ ተጫዋች ስለሆነ እሱን መምረጣቸውን ነው ካቬ ሶልሄኮል የዘገበው። በአጠቃላይ በቀጣይ ሰዓታት ውስጥም የተጫዋቹ ዝውውር ይጠናቀቃል ተብሎ ይጠበቃል። ለተጫዋቹ ታዲያ ከሳውዲ ፕሮሊ ከፍተኛ የሆነ ገንዘብ እንደቀረበለት ነው የተገለጸው። ነገር ግን ተጫዋቹ ፕሪሚየር ሊጉን በመምረጡና በአውሮፓ መቆየት ስለሚፈልግ የቸልሲንም ጥያቄ ይቀበላል ተብሎ ነው የሚጠበቀው። ቸልሲዎች ታዲያም አይቫን ቶኒን ለማስፈረም እንቅስቃሴ መጀመራቸው ነው የተገለጸው። እዛው ቸልሲ ጋር እንቆያለን። ኬፓ አሪዛባላጋ ወደ ቦርንማውዝ የሚያደርገውን ዝውውር አጠናቋል። ተጫዋቹ ታዲያ በአንድ ዓመት የውሰት ቆይታ ነው ወደ ቦርንማውዝ የሚያመራው። ወደ ቦርንማውዝ ከማምራቱ በፊት ታዲያ የአንድ ዓመት ኮንትራት ተፈራርሟል። እስከ 2026 የሚያቆይ ኮንትራት ነው ያለው ማለት ነው። ስለዚህ አሁን ያለፈውን የውድድር ዓመት በውሰት ከሪያል ማድሪድ ጋር ያሳለፈው ኬፓ አሪዛባላጋ አሁን ወደ ቦርንማውዝ በማምራት ከቦርንማውዝ ጋር የሚያሳልፍ ይሆናል። ቸልሲዎች በተቃራኒው ደግሞ ሌላ አንድ ግብ ጠባቂ አስፈርመዋል። ቸልሲዎች ታዲያ ማይክ ፔንደርስን ማስፈረማቸው ነው ዛሬ ይፋ የተደረገው። ተጫዋቹ ታዲያ እዛው በጌንክ በውሰት የሚቆይ ነው የሚሆነው። ተጫዋቹ ለቸልሲ ለመፈረም ከተስማማ ሰንበት በት ብሏል የተጫዋቹ ዝውውር እስከ ዛሬ ቢቆይም ማለት ነው። በመጨረሻም ግን ተጫዋቹን ማስፈረማቸው ነው ዛሬ የተረጋገጠው። እንደነገርኳችሁ ተጫዋቹ ለአንድ ዓመት እዛው በጌንክ የሚቆይ ነው የሚሆነው። ቸልሲዎች ለተጫዋቹ ዝውውር 20 ሚሊዮን ዩሮ የዝውውር ሂሳብ ከፍለዋል። በውሰትም ታዲያ ዘንድሮ ተጫዋቹ እዛው ከጌንክ ጋር የሚያሳልፍ ነው የሚሆነው። ቸልሲ ጋር እንቆያለን። የትሬቨር ቻሎባ ስምም ታዲያ አሁንም ከዝውውር ጋር እየተነሳ ይገኛል። ተጫዋቹ በቀሩት በእነዚህ ጥቂት ቀናት ውስጥ ክለቡን ይለቃል ተብሎ ነው የሚጠበቀው። በርካታ ክለቦች ታዲያ ተጫዋቹን እየተመለከቱት እንደሚገኝ ተገልጿል። የጣሊያኑ ክለብ አታላንታም አሁን ተጫዋቹን እየተመለከተ የሚገኝ ክለብ እንደሆነ ነው የተገለጸው። ጃንሉካ ዲማርዚዮ ይዞት የወጣው መረጃ እንደሚያመላክተው ከሆነ አታላንታዎች የዝውውር መስኮቱ ከመዘጋቱ በፊት ትሬቨር ቻሎባን ወደ ቸልሲ ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ማንቸስተር ዩናይትዶች በ60 ሚሊዮን ዩሮ የዝውውር ሂሳብ ማኑኤል ኡጋርቴን ለማስፈረም ተስማምተዋል። ተጫዋቹም ታዲያ በዛሬው ዕለት ወደ ማንቸስተር ዩናይትድ በማምራት የሕክምና ምርመራውን እንደሚያደርግ ነው የተገለጸው። ምናልባት ይህ መረጃ እናንተ ጋር በደረሰበት ሰዓት የሕክምና ምርመራውን ሊያጠናቅቅም ይችላል። በአጠቃላይ ግን ማንቸስተር ዩናይትድና ፒኤስጂ በተጫዋቹ ዝውውር ጉዳይ ላይ ተስማምተዋል። በ60 ሚሊዮን ዩሮ ላይ ነው የተስማሙት። 50 ሚሊዮን ዩሮ ቀጥተኛ ክፍያ ሲሆን 10 ሚሊዮን ዩሮ ደግሞ በአዶንስ መልኩ የሚከፈል ነው የሚሆነው። መጀመሪያ ላይ ታዲያ ፒኤስጂዎች ሙሉ 60 ሚሊዮን ዩሮ እንዲከፈላቸው ነበር ሲጠይቁ የነበሩት። ይህንን ታዲያም ማንቸስተር ዩናይትዶች ለማድረግ ፈቃደኛ አልሆኑም። በዚህም መሰረት አሁን በ50 ሚሊዮን ዩሮ መደበኛ ክፍያና 10 ሚሊዮን ዩሮ ደግሞ በተጫዋቹ ብቃት ላይ ተመርኩዘው በሚጨምሩት የዝውውር ሂሳብ ላይ ተስማምተው የተጫዋቹን ዝውውር ለማጠናቀቅ ተስማምተዋል ማለት ነው። ማኑኤል ኡጋርቴን ታዲያ ማንቸስተር ዩናይትዶች ወደፊት የሚሸጡት ከሆነ 10% የሚሆነውን የተጫዋቹን የሽያጭ ገንዘብ
ገንዘብ ለፒኤስጂ የሚሰጡት ነው የሚሆነው። ፒኤስጂዎች ታዲያ ባለፈው አመት ተጫዋቹን በ60 ሚሊዮን ዩሮ ነበር ያስፈረሙት። ሙሉን ሂሳብ ማስመለስ ይፈልጉ ነበር አልተሳካላቸውም። ለማንኛውም ግን በ60 ሚሊዮን ዩሮ የተጫዋቹን ዝውውር ለማጠናቀቅ ተቃርበዋል። ዩናይትዶች የዝውውር መስኮቱን በሙሉ ሲፈልጉት የነበረው ተጫዋች ነው ማኑኤል ኡጋርቴ። በኮፓ አሜሪካ በተደረገው ጨዋታ ላይ ምርጥ የሚባል ብቃቱን ማሳየቱን ተከትሎ ታዲያ የውድድሩ ምርጥ ቡድን ውስጥም ተካቷል። ማንቸስተር ዩናይትዶች የበርንሌውን ሳንድረ በርጌን ጨምሮ ሌሎች ተጫዋቾችንም ሲመለከቱ ነበር። በመጨረሻም ግን ማኑኤል ኡጋርቴ ዋነኛው ኢላማቸው ነበርና የተጫዋቹ ዝውውር ነው ቅድሚያ እድል ሰጥተውት ሲከታተሉት የነበረው ማለት ነው። በመጨረሻም ታዲያ ተጫዋቹን ለማስፈረም ተስማምተዋል። ተጫዋቹም ዛሬ የሕክምና ምርመራውን አድርጎ ለክለቡ ይፈርማል ተብሎ ይጠበቃል። ዩናይትዶች ዘንድሮ በዝውውር መስኮቱ በሰሩት ስራ ደስተኛ መሆናቸው ነው እየተገለጸ የሚገኘው። ጆሹዋ ዚርክዜ፣ ሌኒ ዮሮ፣ ማቲያስ ዲሊክት፣ ኑሴር ማዝራዊ የፈረሙ ተጫዋቾች ሲሆን አሁን ደግሞ ማኑኤል ኡጋርቴ ይፈርማል ተብሎ ይጠበቃል። ከአሁን በኋላ ባለው የዝውውር መስኮት ላይ ግን ሌላ አዲስ ተጫዋች ወደ ክለቡ እንደማይመጣ ነው እየተገለጸ የሚገኘው። ዩናይትዶች በፕሪሚየር ሊጉ የመክፈቻ ቀን ጨዋታ አንዱን ያሸነፉ ሲሆን ሁለተኛውን ደግሞ በሁለተኛው ሳምንት ተሸንፈው ነው እያጠናቀቁት። የማኑኤል ኡጋርቴ ዝውውር እንዲጠናቀቅ መንገዱን የጠረገው ታዲያ ስኮት ማክቶሚኔ ነው። ስኮት ማክቶሚኔም ታዲያ ወደ ናፖሊ ለመዘዋወር ተስማምቷል። ማንቸስተር ዩናይትዶችም ተጫዋቹ ወደ ናፖሊ እንዲያመራ ፍቃድ ሰጥተውታልና ዛሬ ተጫዋቹ ወደ ኔፕልስ በማምራት የሕክምና ምርመራውን አድርጎ ለናፖሊ ይፈርማል ተብሎ ነው የሚጠበቀው። የተጫዋቹ ዝውውርን ለማጠናቀቅ 30 ሚሊዮን ዩሮ ላይ መስማማታቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ታዲያ ተጫዋቹ ወደፊት የሚሸጥ ከሆነ ከተጫዋቹ ሽያጭ ላይ ገንዘብ የሚያገኙ ነው የሚሆነው። በአጠቃላይ የተጫዋቹ ሽያጭ እንዲከናወን ማንቸስተር ዩናይትዶች ታዲያ ዛሬ ፍቃድ ሰጥተዋል። ዩናይትዶች ከአሁን በኋላ ባለው የዝውውር መስኮት ላይ ሌላ አዲስ ተጫዋች ወደ ክለቡ እንደማይመጣ ነው እየተገለጸ የሚገኘው እና በዚህም መሰረት የጀደን ሳንቾ ዝውውር ብቻ የሚጠበቅ ነው የሚሆነው። ምናልባት በጀደን ሳንቾ ጉዳይ ላይ ቼልሲና ማንቸስተር ዩናይትድ ሁለቱን ተጫዋቾች ሊቀያየሩ ይችላሉ የሚል መረጃ ነው እየወጣ የሚገኘው። ከዛ በተረፈ ሌላ አዲስ ተጫዋች ወደ ክለቡ እንደማይመጣ ተገልጿል። ቪክተር ሊንደሎፍ በክለቡ የመቆየት እድሉ አሁን ሰፊ መሆኑ እየተገለጸ ይገኛል። እስካሁን ባለው ሁኔታ ታዲያ ተጫዋቹን ለማስፈረም እንቅስቃሴ ያደረገ ክለብ አልተገኘም። ተጫዋቹ አሁን ላይ በጉዳት ላይ ነው የሚገኘው። ዩናይትዶች ታዲያ ይህንን ተጫዋች በተመላላሽ ቦታ ላይ ለመጠቀም ማቀዳቸው ነው የተገለጸው። ስለዚህ ሌላ አዲስ የተመላላሽ መስመር ተጫዋች ወደ ክለቡ እንደማይመጣ ነው የተዘገበው። ራሂም ስተርሊንግ ለማንቸስተር ዩናይትድ አይመጥንም ሲል የተናገረው ደግሞ የቀድሞ የማንቸስተር ዩናይትድ አጥቂ የሆነው ሉዊስ ሳሃ ነው። ሉዊስ ሳሃ ታዲያ ስለ ራሂም ስተርሊንግ ሲናገር ራሂም ጥሩ ተጫዋች ነው፣ ለምን በቸልሲ እንደዚህ እንዳደረጉት አይገባኝም። ለምን ቸልሲ ውስጥ ይሄ ነገር እየደረሰበት እንደሆነ ምንም ሊገባኝ አልቻለም። ነገር ግን ከእድሜው አንጻር ተነስቼ ይህ ተጫዋች ለማንቸስተር ዩናይትድ እንደማይመጥንና እንደማይሆን መናገር እችላለሁ። ሌላ ተጫዋች ወደ ክለቡ ከሚመጣ ይልቅ ማርከስ ራሽፎርድ እዛ ቦታ ላይ እንዲሳካላት ነው የምመኘውና ማንቸስተር ዩናይትዶች ራሂም ስተርሊንግን ማስፈረም አይኖርባቸውም ሲል ሉዊስ ሳሃ ተናግሯል። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ሚኬል ሜሪኖ ታዲያ ዛሬ ከአርሰናል ጋር ፍርሚያውን አኑሯል። ምናልባትም ይህ ፕሮግራም እናንተ ጋር ሲደርሳችሁ ተጫዋቹ ኮንትራቱን መፈረሙን ክለቡ ይፋም አድርጎ ሊሆን ይችላል። ተጫዋቹ ታዲያም የሕክምና ምርመራውን ከሁለት ቀን በፊት ነው ያጠናቀቀው። ዛሬ ደግሞ ፍርሚያውን ማኖሩን ነው ፋብሪዚዮ ሮማኖ እየዘገበው። ዛሬ በእንግሊዞች ምሳ ሰዓት ላይ ተጫዋቹ ከአርሰናል ጋር የሚያቆየውን የአራት ዓመት ኮንትራት ተፈራርሟል። የአርሰናል ንብረት ሆኗል ማለት ነው። ተጫዋቹ ታዲያ መፈረሙ ዛሬ ይፋ ይደረጋል ተብሎ ነው የሚጠበቀው። እንደነገርኳችሁ ምናልባት ይህ ፕሮግራም እናንተ ጋር ሲደርስ ተጫዋቹ መፈረሙ ይፋ ተደርጎም ሊሆን ይችላል። በተቃራኒው ታዲያ ፋቢዮ ቪየራ ደግሞ ለፖርቶ መፈረሙ ዛሬ ይፋ ተደርጓል። ፋቢዮ ቪየራ ታዲያ በቀጥታ በውሰት ቆይታ ብቻ ነው ወደ ፖርቶ ያመራው። በቀጣይ ዓመት ወደ አርሰናል የሚመለስ ነው የሚሆነው። ሙሉ የተጫዋቹን ደሞዝ የሚከፍሉ ይሆናል ፖርቶዎች ማለት ነው። 10 ቁጥር ማሊያም ታዲያ ለተጫዋቹ ተሰጥቶታል፣ ለፋቢዮ ቪየራ ማለት ነው። በፋቢዮ ቪየራ የውሰት ቆይታ ውስጥ ታዲያ በአርሰናልና ፖርቶ መካከል ስምምነቶች ወይም ደግሞ ሌላ የተለየ ስምምነት እንዳለ ነው ፋብሪዚዮ ሮማኖ የዘገበው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ታዲያም በፖርቶ ግማሽ ጨዋታዎች ላይ የማይሳተፍ ከሆነ ፋቢዮ ቪየራ ማለት ነው ፖርቶዎች ለአርሰናል የሚከፍሉት ቅጣት እንዳለ ነው የተገለጸው። ፖርቶዎች ታዲያ ተጫዋቹን ሲያስፈርሙት ግማሽ ወይም ደግሞ ከግማሽ በላይ በሚሆኑ ጨዋታዎች ላይ ተጫዋቹን ለማሰለፍ በመስማማት ነው ያስፈረሙትና ፋቢዮ ቪየራ ወደ ፖርቶ መዘዋወሩ ነው ዛሬ ይፋ እየተደረገው።
የአርሰናሉ ኤዲ ኢንኬቲሃ ክለቡን ለቆ ወደ ክሪስታል ፓላስ ለመዛወር ተስማምቷል። በአርሰናልና በክሪስታል ፓላስ መካከለም ታዲያም ሙሉ ስምምነት ላይ መደረሱን የተገለጸው በዚህ መሰረት ተጫዋቹ የህክምና ምርመራውን እንዲያድርግ ተፈቅዶለታል። ዛሬ ታዲያ ተጫዋቹ ከክሪስታል ፓላስ ጋር የህክምና ምርመራውን አድርጎ ለክሪስታል ፓላስ ይፈርማል ተብሎ ነው የሚጠበቀው። ሁለቱ ክለቦች ታዲያ 30 ሚሊዮን ፓውንድ ላይ ነው የተስማሙት። 25 ሚሊዮን ፓውንድ መጀመሪያ ላይ የሚከፈል ሲሆን 5 ሚሊዮን ፓውንዱ ደግሞ በአዶንስ መልኩ የሚከፈል ነው የሚሆነው። ክሪስታል ፓላሶች የውድድር አመቱን በጥሩ ሁኔታ አልጀመሩም፣ በሽንፈት ነው የጀመሩትና አሁን ታዲያ በካውን በኋላ ባሉት ውድድሮች ላይ የተሻለ እንቅስቃሴ ለማድረግ አዳዲስ ተጫዋቾችን ወደ ክለባቸው ለማምጣት አሁን ጠንክረው በመስራት ላይ ይገኛሉ። በዚህም መሰረት ኤዲ ኢንኬቲሃን ለማስፈረም መስማማታቸው ነው የተገለጸው። አሁን በርካቶች የቪክቶር ኦሲሜንን ስም ከአርሰናል ጋር በማንሳት ላይ ይገኛሉ። ቪክቶር ኦሲሜንን ለማስፈረም ብቸኛው የቀረው ክለብም አርሰናል እንደሆነ ነው በርካቶች በመናገር ላይ የሚገኙት። ፒኤስጂ ተጫዋቹን ለማስፈረም እያደረገ ያለውን እንቅስቃሴ ሙሉ በሙሉ አቋርጧል ሲል ፋብሪዚዮ ሮማኖ ዘግቧል። በሌላ በኩል ደግሞ ቼልሲዎች አይቫን ቶኒን ለማስፈረም እንቅስቃሴ ጀምረዋል። ተጫዋቹ ወደ ሳውዲ ፕሮ ሊግ ለመዘዋወር እንደማይፈልግም አስታውቋል። ስለዚህ የቀረው ብቸኛው አማራጭ አሁን አርሰናል መሆኑን የተገለጸው አርሰናሎች ታዲያ በምን አይነት መልኩ ተጫዋቹን ያስፈርሙታል የሚለው በቀጣይ የሚታይ ነው የሚሆነው። ናፖሊዎች ታዲያ ተጫዋቹን በ65 ሚሊዮን ዩሮ ገደማ ለመሸጥ ፈቃደኛ በመሆናቸው የተጫዋቹ የዝውውር ሂሳብ ለአርሰናል አስቸጋሪ እንደማይሆን ነው የተገለጸው። ነገር ግን ከክፍያ ጋር በተያያዘ ተጫዋቹ ከፍተኛ የሆነ ደሞዝ እንደሚፈልግ ነው የተገለጸውና ይህ ጉዳይ በምን አይነት መልኩ ይቀጥላል የሚለውን ነገር እንመለከታለን። ነገር ግን አሁን ላይ በርካታ መረጃዎች ቪክቶር ኦሲሜንን ከአርሰናል ጋር በማያያዝ ላይ ይገኛሉ። ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። ጆርጂ ማማርዳሽቪሊ ለሊቨርፑል መፈረሙ ዛሬ ተረጋግጧል። ተጫዋቹ ታዲያ የሊቨርፑል ማሊያን ለብሶ ታይቷል። ጆርጂ ማማርዳሽቪሊ ለሊቨርፑል የፈረመ ቢሆንም ማለት ነው እዛው በውሰት ከቫሌንሺያ ጋር የሚቆይ ነው የሚሆነው። በ2025 ነው ወደ ሊቨርፑል ይመጣል ተብሎ የሚጠበቀው። በአጠቃላይ ተጫዋቹ በዛሬው ዕለት ለሊቨርፑል መፈረሙ ተረጋግጧል። እዛው ሊቨርፑል ጋር እንቆያለን። ስቲቨን ፓቼቲክ ስሙ አሁን ከአርቢ ሳልዝቡርግ ጋር የተያዘ ይገኛል። የቀድሞ የሊቨርፑል ምክትል አሰልጣኝ የሆነው ፔፕ ላይንደርስ ታዲያ ሁለተኛውን ተጫዋች ከሊቨርፑል ለማስፈረም እንቅስቃሴ መጀመሩ ነው የተገለጸው። ሁለተኛውን ተጫዋች ፔፕ ላይንደርስ ታዲያ በውሰት እንደሚያስፈርመው ነው እየተገለጸ የሚገኘው። ተጫዋቹም ታዲያ በቀጥታ ወደ አርቢ ሳልዝቡርግ በውሰት ብቻ እንደሚያመራ እየተገለጸ ይገኛል። ከስፔንም ታዲያ ተጫዋቹን ለማስፈረም ክለቦች ፍላጎት አሳይተው ነበር። ነገር ግን አሁን ተጫዋቹ ሳልዝቡርግን ለመቀላቀል መቃረቡን የተገለጸው ከዚህም በፊት የሚያውቀው ፔፕ ላይንደርስ ታዲያም ተጫዋቹን አሁን በእጁ ለማስገባት መቃረቡ ነው የተገለጸው። ሌላኛው የሊቨርፑል ተጫዋች የሆነው ወጣቱ ታይለር ሞርተን ደግሞ ወደ ባየር ሊቨርኩሰን ሊያመራ እንደሚችል ነው እየተገለጸ የሚገኘው። ባየር ሊቨርኩሰኖች ታዲያ በይፋ ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ተጫዋቹን ታዲያ አሁን ላይ በውሰት ለማስፈረም ጥረት የሚያደርጉ ሲሆን በቀጣይ ዓመት ተጫዋቹን በቋሚነት ሊያስፈርሙት እንደሚችል ነው እየተገለጸ የሚገኘው። በአጠቃላይ ባየር ሊቨርኩሰኖች አሁን ታይለር ሞርተንን ከሊቨርፑል ለማስፈረም እንቅስቃሴ መጀመራቸው ነው የተገለጸው። የአርሰናሉ ኬረን ቲርኒ ወደ ጋላታሳራይ ሊያመራ እንደሚችል የስኮትላንዱ ጋዜጣ ሪከርድ ዘግቧል። ሪከርድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ጋላታሳራዮች የሁለት ዓመት ኮንትራት እየቀረውን ኬረን ቲርኒን ለማስፈረም ማቀዳቸውን ነው የዘገበው። ተጫዋቹ በሳምንት 110,000 ፓውንድ እየተከፈለው ይገኛል። አሁን ታዲያ ተጫዋቹን ለማስፈረም ጋላታሳራዮች ፍላጎት ማሳየታቸውን የተገለጸው ተጫዋቹ ወደ ሴልቲክ ይመለሳል ተብሎ ቢጠበቅም ሴልቲኮች ግን አሁን ተጫዋቹን የማስፈረም እቅድ እንደሌላቸው የተገለጸው። እንደ ሪከርድ ዘገባ ከሆነ ታዲያ ጋላታሳራዮች ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የተገለጸው። ኬረን ቲርኒ ታዲያ አሁን በጉዳት ምክንያት ከሜዳ ርቆ ይገኛል። ክሪስታል ፓላሶች ኤዲ ኢንኬቲሃን ለማስፈረም መስማማታቸውን ገልጬላችኋለሁ። የዝውውር መስኮቱ ከመዘጋቱ በፊት ታዲያ የተከላካይ መስመር ተጫዋችም እንደሚያስፈርሙ ነው የሚጠበቀው። በተለይ ማርክ ጌይ ወደ ኒውካስል ዩናይትድ ያመራል ተብሎ ይጠበቃል። ኒውካስል ዩናይትዶች ታዲያ አሁን ተጫዋቹን ለማስፈረም የመጨረሻ የሆነ እንቅስቃሴ እንደሚያደርጉ ነው የሚጠበቀው። ለዚህ ታዲያ ክሪስታል ፓላሶች ራሳቸውን ማዘጋጀታቸውን የተገለጸው ሁለት የተከላካይ መስመር ተጫዋችንም ያስፈርማሉ ተብሎ ይጠበቃል። የሊቨርፑሉ ጆይ ጎሜዝ፣ የቼልሲው ትሬቨር ቻሎባ እና የወልፍ ስበርጉም ማክሲንስ ላክሮይ በክሪስታል ፓላስ እቅድ ውስጥ የሚገኙ ተጫዋቾች ናቸው። ልክ የማርክ ጌይ ዝውውር እንደተጠናቀቀ ታዲያ ከነዚህ ሶስቱ ተጫዋቾች ሁለት የተከላካይ መስመር ተጫዋች እንደሚያስፈርሙ ነው የተገለጸው። በሌላ በኩል ታዲያ ክሪስታል ፓላሶች በአጥቂ መስመር ቦታ ላይ ራሳቸውን ለማጠናከር ማቀላቸውን የተገለጸው ከኤዲ ኢንኬቲሃ በኋላ ማለት ነው። የቼልሲዎቹ ራሂም ስተርሊንግ እና ካርኒቺኮ ሜካ ስማቸው ከክሪስታል ፓላስ ጋር በመነሳት ላይ ይገኛል።
ባየር ሙኒክ ለኪንግስሌ ኮማን ከአልሂላል የቀረበውን ጥያቄ ተቀብሏል። ነገር ግን ተጫዋቹ እስካሁን ውሳኔውን አላሳወቀም። ኪንግስሌ ኮማን ታዲያ በባየር ሙኒክ ቦታ እንደሌለው የተነገረው ተጫዋች ነውና ተጫዋቹ ስሙ ከባርሴሎናና ሌሎች ክለቦች ጋርም እየተያዘ ይገኛል። ነገር ግን አልሂላሎች ተጫዋቹን ለማስፈረም ከክለቡ ባየር ሙኒክ ጋር ተስማምተዋል። አሁን የሚቀረው በአልሂላልና በተጫዋቹ መካከል የሚደረግ ስምምነት ነው። ኪንግስሌ ኮማን ግን እስካሁን የአልሂላል ጥያቄ ለመቀበል ፈቃደኛ እንዳልሆነ ነው የተገለጸው። ተጫዋቹ ታዲያ ከአውሮፓ የሚቀርብለትን ጥያቄ እየተጠባበቀ እንደሚገኝ ተዘግቧል። ባየር ሙኒክ ታዲያ ኪንግስሌ ኮማንን የሚሸጡት ከሆነ የባየር ሊቨርኩሰኑን ተከላካይ ጆናታን ታል ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ፍሎሪያን ፕሌተንበርግ ይዞት የወጣው መረጃ እንደሚያመላክተው ከሆነ ጆናታን ታል አሁንም በባየር ሙኒክ እቅድ ውስጥ የሚገኝ ተጫዋች ነው ሲል ነው የገለጸው። ተጫዋቹ ታዲያ ከባየር ሊቨርኩሰን ጋር የሚፈራረመው ምንም አይነት አዲስ ኮንትራት የለም። አሁን ከቻለ ክለቡን በተወሰነ ዋጋ ለመልቀቅ ሙከራ ያደርጋል። ካልሆነ በቀጣይ አመት በነፃ ለመልቀቅ ነው የተዘጋጀው እንጂ አዲስ ኮንትራትን ከባየር ሊቨርኩሰን ጋር አይፈራረምም ሲል ነው የገለጸው። ባየር ሊቨርኩሰኖች ታዲያ ለተጫዋቹ ዝውውር 30 ሚሊዮን ዩሮ እንደሚፈልጉ ነው የተገለጸው። የባየር ሊቨርኩሰኑ ተከላካይ ኦዲሊን ኮሶኑ ወደ አታላንታ ለመዘዋወር ተስማምቷል። በዚህም መሰረት ተጫዋቹ አሁን ወደ አታላንታ በማምራት የሕክምና ምርመራውን አድርጎ ለክለቡ እንደሚፈርም ነው የሚጠበቀው። በአጠቃላይ ሁሉም ነገሮች መጠናቀቃቸውና ለስምምነትም መቃረባቸው ነው እየተገለጸ የሚገኘው። ለኦዲሊን ኮሶኑ ዝውውር ታዲያ አታላንታዎች አሁን 5 ሚሊዮን ዩሮ የውሰት ክፍያን የሚከፍሉ ሲሆን በቀጣይ ታዲያ ተጫዋቹን የሚያስፈርሙት ከሆነ ደግሞ 25 ሚሊዮን ዩሮ የሚከፍሉ ነው የሚሆነው። በአጠቃላይ በ30 ሚሊዮን ዩሮ መስማማታቸው ነው የተገለጸው። ተጫዋቹ ወደ አታላንታ አምርቶ የሕክምና ምርመራውን አድርጎ እንደሚፈርም ነው የተገለጸው። ኖቲንጋም ፎረስቶች የብሬንትፎርዱን አጥቂ ዮሃን ዊሳ ለማስፈረም ጥያቄ ማቅረባቸው ተገልጿል። ኖቲንጋም ፎረስቶች ታዲያ የአጥቂ መስመር ተጫዋች ለማስፈረም ጥረት በማድረግ ላይ ይገኛሉ። የአርሰናሉን ኤዲን ኬቲያ ለማስፈረም ያደረጉት ጥረት ሳይሳካላቸው ቀርቷል። የፋይኖርዱን ሳንቲያጎ ሄሚኔዝን ለማስፈረምም አሁንም ድረስ ጥረት በማድረግ ላይ ይገኛሉ። እስካሁን ተስፋ ሳይቆርጡ ታዲያ ተጫዋቹን ለማስፈረም ተደጋጋሚ ጥያቄ ነው በማቅረብ ላይ የሚገኙት። ነገር ግን ፋይኖርዶች እስካሁን ጥያቄውን ለመቀበል ፈቃደኛ አልሆኑም። ይህ በእንዲህ እንዳለ ነው ታዲያ አሁን የብሬንትፎርዱን ዮሃን ዊሳን ለማስፈረም እንቅስቃሴ የጀመሩትና የዝውውር መስኮቱ ከመዘጋቱ በፊት የአጥቂ መስመር ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ዮሃን ዊሳ ታዲያ በመክፈቻው ቀን ጨዋታ ለብሬንትፎርድ ጎል ማስቆጠር የቻለ ተጫዋች ነው። አሁን ተጫዋቹን ለማስፈረም ኖቲንጋም ፎረስቶች እንቅስቃሴ መጀመራቸው ነው የተገለጸው። የአስቶን ቪላው ሳሙኤል ኢሊንግ ጁኒየር ቦሎኛን መቀላቀሉ ተገልጿል። ቦሎኛዎች ታዲያ ተጫዋቹን አሁን በውሰት ነው ያስፈረሙት። የ20 ዓመቱ ሳሙኤል ኢሊንግ ጁኒየር ከጁቬንቱስ ነበር የዳግላስ ሉዊዝ የዝውውር አካል በመሆን ወደ አስቶን ቪላ የመጣው። ነገር ግን ተጫዋቹ የቋሚ አሰላለፍ ውስጥ ገብቶ መጫወት ስለሚከብደው አሁን በውሰት ወደ ጣሊያን ሴሪአ መመለሱ ነው የተገለጸው። ተጫዋቹ ታዲያ በጣሊያን ሴሪአ 36 ጨዋታዎች ላይ ተሰልፎ የተጫወተ ሲሆን 2 ጎሎችን ማስቆጠር ችሏል። ሮማዎች ኬቨን ዳንሶን ከአርሲ ሎንስ ለማስፈረም ተስማምተዋል። አሁን ላይ ተጫዋቹን በውሰት የሚያስፈርሙት ሲሆን በቀጣይ ክረምት ደግሞ በግዴታ የማስፈረም ግዴታ አለባቸውና በአጠቃላይ ለተጫዋቹ ዝውውር ወደ 25 ሚሊዮን ዩሮ የሚከፍሉ ይሆናል ማለት ነው፣ በቀጣዩ ክረምት ማለት ነው። አሁን ግን በውሰት የሚያመራ ነው የሚሆነው። በቋሚነት ሲያስፈርሙት ታዲያ 22 ሚሊዮን ዩሮ የዝውውር ሂሳብ እና 3 ሚሊዮን ዩሮ ደግሞ በአዶንስ መልኩ የሚከፍሉ ነው የሚሆነው። በአጠቃላይ ተጫዋቹን ለማስፈረም ተስማምተዋል። የሕክምና ምርመራውን በማድረግ ለሮማ ይፈርማል ተብሎ ይጠበቃል። ጁቬንቱሶች ቲንኩፕ ሚነርስን ለማስፈረም ተስማምተዋል። ሁሉም ነገር መጠናቀቁ ነው የተገለጸው። ተጫዋቹም ታዲያ በቱሪን ነው የሚገኘውና የሕክምና ምርመራውን አድርጎ ለክለቡ ይፈርማል ተብሎ ይጠበቃል። በአጠቃላይ ጁቬንቱሶች ይህንን ተጫዋች ለማስፈረም ረጅም ጊዜ ነው ሲጠባበቁት የነበሩትና በመጨረሻም ተሳክቶላቸዋል። ለተጫዋቹ ዝውውር ታዲያ ወደ 59 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ይከፍላሉ። 52 ሚሊዮን ዩሮ መደበኛ ክፍያው ሲሆን 7 ሚሊዮን ዩሮ ደግሞ በአዶንስ መልኩ የሚከፈል ነው የሚሆነው። የአምስት ዓመት ኮንትራትም እንደሚፈራረም ነው የተገለጸው። እዛው ጁቬንቱስ ጋር ስንቆይ ጁቬንቱሶች ፍራንሲስኮ ኮንሴሳውን ማስፈረማቸው ይፋ ተደርጓል። ተጫዋቹን ታዲያ አሁን ላይ በውሰት ነው ያስፈረሙት። ለውሰት ቆይታው ታዲያ 7 ሚሊዮን ዩሮ የሚከፍሉ ነው የሚሆነው። 3 ሚሊዮን ዩሮ ደግሞ ብቃቱ ላይ ተመስርቶ የሚጨመር ነው የሚሆነው። በአጠቃላይ ፍራንሲስኮ ኮንሴሳውን አስፈርመዋል። ስለዚህ የጄደን ሳንቾ ዝውውር አሁን በውሰት ብቻ ሊጠናቀቅ እንደሚችል ነው የተገለጸው። ቤኔፊካዎች የበርንሌውን ዜኪ አምዱኒን ለማስፈረም መስማማታቸው ተገልጿል። ተጫዋቹ ታዲያ አሁን ላይ በውሰት የሚያመራ ነው የሚሆነው። በቀጣይ ክረምት ደግሞ ተጫዋቹን በቋሚነት ማስፈረም ይችላሉ። በመጨረሻም ታዲያ ቤኔፊካዎች ዜኪ አምዱኒን ከበርንሌ ለማስፈረም መስማማታቸው ነው የተገለጸው።
አትሌቲኮ ማድሪዶች የአታላንታውን ግብ ጠባቂ ሙሶን በውሰት አስፈርሞታል። ተጫዋቹን ታዲያ በውሰት ያስፈረሙት ሲሆን በቀጣይ ዓመት በቋሚነት ሊያስፈርሙት እንደሚችሉም ነው የተገለጸው። የ30 ዓመቱ ዮሐን ሙሶ ታዲያ አሁን የአትሌቲኮ ማድሪድ ሁለተኛ ግብ ጠባቂ በመሆን ወደ ክለቡ ማምራቱ ነው የተገለጸው። የቀድሞ የአርሰናልና የጁቬንቱስ ግብ ጠባቂ የሆነው ወጆሽ ሼዝኒ ከእግር ኳስ ዓለም ራሱን አግልሏል። በ34 ዓመቱ ነው ወጆሽ ሼዝኒ ከእግር ኳሱ ዓለም ራሱን ያገለለው። ተጫዋቹ ታዲያ 11 ዋንጫዎችን በእንግሊዝና በጣሊያን ማሸነፍ ችሏል። በአጠቃላይ 15 ዓመታትን ነው በእግር ኳስ ዓለም ማሳለፍ የቻለው። በአርሰናል አካዳሚ የጀመረ ተጫዋች ነው። ተጫዋቹ ታዲያ ወደ ሳውዲው ክለብ አልናስር ሊያመራ ይችላል ተብሎ ሲጠበቅ ነበር። ወደ አርሰናልም ሊመለስ ይችላል ተብሎ ሲጠበቅ ነበር። በመጨረሻም ታዲያ 34 ዓመቱ ጓንቱን መስቀሉ ነው ዛሬ የተገለጸው። እንግዲህ አድማጮች ለዛሬ አዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።